ሳይንስ ውድድር $400,000 ያሸነፈች የ17 ዓመት ወጣት በዓለም ዙሪያ ያሉ በአስራዎች ዕድሜ የሚገኙና ለሳይንስና ለሂሳብ ትምህርት ፍቅር ያላቸው ልጆች በየዓመቱ የሚወዳደሩበት Breakthrough Junior Challenge የተሰኘ ችሎታቸውን የሚያሳዩበት የጥሎ ማለፍ ውድድር የዘንድሮ አሸናፊ በካናዳ ተወልዳ ያደገችው ማርያም ሞገስ ጸጋይ በአጠቃላይ $400,000 ሽልማት አግኝታለች። ስምንት የቆየ በዓለም ላይ ከተወዳደሩት 5600 ተማሪዎች መካከል አንደኛ በመውጣት ይህን ስኬት የተጎናጸፈችውን ማርያም ሞገስንና ወላጅናቷን ምራዊት እዮብን አነጋግራለች። እንደሚከተለውም ታቀርባለች። You know, I just want to let you know, Mariam, you are the winner for this year's Breakthrough Junior Challenge, the $250,000 scholarship, $100,000 science lab for your school, the $50,000 ካናዳ ውስጥ ተወልዳ ያደገችው የ17 ዓመቷ ማርያም ሞገስ ጸጋይ ለመጀመሪያ ጊዜ በተወዳደረችበት ዓለም አቀፍ የሳይንስና ሂሳብ ትምህርት ውድድር ማሸነፏን የሰማችው ጥቂት ተማሪዎች ርቀታቸውን ጠብቀው በተቀመጡበት የትምህርት ቤቷ ክፍል ውስጥ በቪዲዮ አማካኝነት ነው። ለትምህርት ቤቱ ገቢ የማሰባሰቢያ ስራ ላይ ለመሳተፍ በሚል ሰበብ ተጠርታ በቦታው የተገኘችው ማርያም ውድድሩን እንዳሸነፈች ሲነገራት በድንጋጤና ባለማመን ግራ ስትጋባ የውድድሩ አዘጋጆች በለቀቁት ቪዲዮ ላይ ይታያል። በጣም ደንግጬ ነበር። አላመንኩትም ስሰማው እና ትንሽ ጊዜ ፈጀኝ እያሰብኩት በጣም ትልቅ ነገር ስለሆነ ወዲያው የገባኝ አይመስለኝም። በዓለም ዙሪያ የሚገኙ ከ13 እስከ 18 ዓመት የእድሜ ክልል ውስጥ የሚገኙ ልጆች የሳይንስ ወይም የሂሳብ ጽንሰ ሐሳቦችን የሚያስረዳ የ3 ደቂቃ ቪዲዮ በማዘጋጀት በሚወዳደሩበት ውድድር ማርያም ያሸነፈችው ኳንተም ተነሊንግ የተሰኘ የፊዚክስ ጽንሰ ሐሳብን በግሏ ጥንታና ተረድታ በቀላልና ለማንኛውም ሰው በሚገባ መልኩ ማስረዳት በመቻሏ ነው። ዝም ብዬ ስለ ፊዚክስ እና ስለ ኳንተም ሜካኒክስ እና በዛ የተገናኙት ነገሮች አነባለው እና ቪዲዮች ምናምን አያለው፣ መጽሐፍ አርቲክሎች ምናምን አነባለው እና በሱ ነው የተማርኩት። ይሄ የሃይ ስኩል ትምህርት አይደለም፣ ይሄ ኳንተም ተነሊንግ እና ኳንተም ፊዚክስ። ስለዚህ በራሴ እየፈለግኩኝ እያነበብኩኝ ነው የተማርኩት። ከዛ በዚህ ለቪዲዮ ውድድር መምረጥ ሲኖርብኝ ኳንተም ተነሊንግ መረጥኩኝ። በ124 ሀገራት የሚገኙ 5600 ተማሪዎች በተሳተፉበት የዘንድሮ ዓመት ውድድር ማርያም አንደኛ ሆና በማሸነፏ በአጠቃላይ $400,000 የተሸለመች ሲሆን $250,000 የእሷን ትምህርት ወጪ መሸፈኛ፣ $100,000 ለምትማርበት ትምህርት ቤት፣ $50,000 ደግሞ በቅርብ ስትረዳትና በውድድሩ ስታበረታታት ለነበረችው አስተማሪዋ የሚሰጥ ነው። ይህ ለትምህርት ቤቷ ትልቅ ደስታ እንደፈጠረ ማርያም ታስረዳለች። በጣም ደንግጠው ነበር እና በጣም ደስ ብሏቸው ነበር እና ትልቅ ነገር ነው ለትምህርት ቤታችን ገንዘቡ እንዲደርሳቸውን አዲስ ሳይንስ ክለብ ይከፍታሉ። ልጆች ሞር ሳይንስ እንዲወዱ እና ሳይንስ እንዲሞክሩ እና ኤክስፔሪመንት እንዲያደርጉ። ሁሌ የሆነ ነገር ስጠይቅ አስተማሪ ታግዘኛለች፣ ትረዳኛለች። ሁሌ ስለ ሳይንስ እንነጋገራለን እና በሱ እርዳታ እና በሷ ኢንቱዚያዝም በጣም ሰፖርት አድርጋኛለች። ዘንድሮ 12ኛ ክፍልን አጠናቃ በመጪው ዓመት ወደ ዩኒቨርሲቲ የምትገባው ማርያም በሙዚቃና በስዕልም የተካነች ናት። የዚህ ስኬቷ ዋና ሚስጥር ግን ከጀርባዋ ሆነው ድጋፍ የሚያደርጉላት ወላጆቿ መሆናቸውን ትገልጻለች። ከልጅነቴ ጀምሮ ሁሌ የምፈልገውን ነገር ሁሌ ያግዙኝ ነበር እና ሰፖርት ያደርጉኝ ነበር። የሆነ በሳይንስም ይሁን በሙዚቃ ወይ በስዕልና አርት ይሁን የሆነ ነገር ከፈለግኩኝ ወይ ከጠየቅኩኝ እስከሚችሉ ድረስ እያገዙኝ ነበር እና በጣም ነው መወዳችሁ እና በጣም አመሰግናለሁ ሁሉም ነገር ላረጋችሁልኝ። የማርያም እናት ወይዘሮ መርሃዊት እዮብ የልጇን ማሸነፍ ስትሰማ የተሰማትን ስሜት ለመግለጽ ቃላት ያጥረኛል ትላለች። ደውልልኝ
አላምንሽም በቃ ምን ብለሽ እንትና አትበይኝና ምን አልኳት ከዛ እሷን አላምን ብዬ ጋዜጠኛው ነው ይሄ ካሜራ ክሩ አለ ነዚ የዋሸች እየቀለደች አይደለምና አሸንፋለች ይሄ ጋራፊን መቆጣጠር አቃተኝ በጣም አለቀሽብኝ እና የሆነ ምን ሳፋፉላ መሰለኝ ለበላለች ከዛ በቃ አታምኝም ከለቂ ጀማይኔ ሮጥኩት በቃ ልጆቹን አፋፈሽ ይሮጣል ይሄድም ቤት መጥቼም ራሱ በቃ ግን ቢያለቅሳለሁ ባየኋት ቁጥር ምን ሆነሽ ነው ጥልኛሽ አላቅም ቢሰማኝም ስሜት በህይወቴ ለመጀመሪያ ጊዜ የሚሰማኝ ስሜት ማወቃቀስ እያልኩኝ በቃ ኤቭሪዴይ አሁንም ድረስ ነው የምልሽ ልክ ከእንቅልፌ ስነቃ ያስደነግጠኛል በቃ ሁሉ ነገር መለወጡ ምናምን እና እግዚአብሔር ይመስገን በጣም ደስ የሚል ነገር ነው። ሙሉ ጊዜዋን ማርያምንና ሌሎች 2 15 እና የ3 አመት ልጆቿን ለማሳደግ እንደሰጠች የምትናገረው መርሃዊት ማርያም ከልጅነቷ ጀምሮ የትምርትና የማንበብ ፍቅር እንዲኖራት መጽሐፎችን በመግዛትና በማንበብ ታበረታታት ነበር። ለልጆች ስኬት ትልቁ ቁም ነገርም ወላጆች ጊዜያቸውን መስጠታቸው ነው ስትል ተመክራለች። እኔ የሰጠኋቸው ጊዜ ነው በቃ በፍቅር ነው የሰጠው ሌላ ምንም ነገር አይደለም። ልጆች ትልቅ ቤት ውስጥ ላኖርሻቸው ውድ ነገር ስለገዛሽላቸው ስላዝናናሽ በገንዘብ አይደለም። ልጆች ከማንም በላይ እኛን የሚፈልጉት ከማንም በላይ እኛን የሚያይ በቃ ያንን ኤንቫይሮንመንት ነው ለነሱ የፈጠርኩትና አሁን እኔ ለሌላ ሰው መከረው ስልሽ ከባድ ነው ህይወት በእርግጥ እዚህ ሀገር ግዴታ መስራት አለብሽ አለግነት አለ ግን ምንም ነገር ቢሆን ጊዜ ለልጆቻችን መስጠት ስፔሻሊ አሁን ብዙ ጊዜ ወላጆች እኛ ላይ ያለ ችግር ማየው በጣም ስክሪን ላይ ልጆች ጊዜያቸውን ያጠፋሉ። በተቻለ አቅም ያንን ነገር ሊሚት ማድረግ ብንችል ከልጅነታቸው ጀምሮ ራሳቸው ኤክስፕሎር እንዲያደርጉ ማድረግ እና ሞር ከኛ ጋር ጊዜ ቢያሳልፉ ላሉ። ማርያም በዚህ ውድድር ስታሸንፍ የመጀመሪያ ካናዳዊት መሆኗን ተከትሎ የካናዳ ጠቅላይ ሚኒስትር ጃስቲን ትሩዶ አኩርተሽናል የሚል መልእክት በትዊተር አማካኝነት አስተላልፈውላታል። ለማርያም ይህና ከመላው ዓለም የሚደርሷት የደስታ መግለጫዎች ካሰበችው በላይ እንደሆነ በደስታ ትናገራለች። አስተማሪዎች ልከውልኝ ነበር በኢሜል ጃስቲን ትሩዶ ትዊተር ጉሽማም ብሎ ከዛ እንደሳየው አሳቀኝ። ለምን እንደሆነ አላውቅም በቃ ማሸነፍ ካሰብኩት በላይ ብዙ ነገር እያመጣ ስለሆነ ነገር ገርሞኝ ነበር። ማርያም ባገኘችው የሽልማት ገንዘብ አሜሪካን ሀገር ባለ ዩኒቨርሲቲ ውስጥ ፊዚክስ ማጥናትና ትልቅ ቦታ መድረስ እንደምትፈልግ ነግራናለች። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ ከፌርፋክስ ቨርጂኒያ።